سلام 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 حوات كميت خون وخميت خوني مسجان انا عاقم ابزلخ مو ابسرحكم يخون ابزخون نتفساتكم ما سالت ام من نيلكم سلام نعاقم كاب جوش ياسدنن مباركس كبرات حوات كم تخل جزي زي مسجنكم مسجان اي مود اتاي بلون ازي زي مسجنكم بخلو تغبروا ودلخم لايك كومنت سبسكرايب كل كوتا هانات يغن نقفيت عقم كي مسجنكم كحل فايدلني كموتروخا علنا السوق متوفلتني انا غفلت اكون بقى نراب عرب حاتي رون راب عرب سوق تحتو انا كد كفتن بعقمي من راب من راب هاي حمق حجي خان لو مخ حجي لكم متير لو خاني في الله نزوم نسرح وي حجي جمرنا سراح وي بحجي نني جمر وي كان نسرح زلنا سبات حنتي زي ناي تاكس براكت ناي قرص قبر دخفللو مالت ناي شتويا كلاس بحالنا ابنت ابز عاد جيرمان كاب حد كل تسلست اندا تبعها لاس كساب حموشين نبصح حج خميما كمي مالتي زي حج مسيلكم استمرعون زي تمرعون ابز عاد حجن نبين يدقرص سرحت كونكا عند حر سينجل كونكا بزي يدقرصكا عند حر حدار دلكا كونكا وحده قرصكا لازم قال انك تنتن كفتني كم توترو دمز غنكم كما زغنكم كحل فايده لني بقى حغوسي انتاشم وسن يبلو نخلو تصحفو كومنت حجي نابتي انتاشم خاص غروكم هيا بلو حجي نابتي قوم نغير نخن مت منال باش تسرح زلخا بزح سل خوز لك خول يوم كوم يوم جبري فلاي بتعميم زهاسي خان سينجل نحركون كا ابز عد فلاي بزح انتاشم يوم بوز لك بحفشه باوروبا كم بزياده خابز جرمان مالتي زي تمر عقان نحركون كسل دي وزدل كائن مالت قلت ايش احنا عم مش ميتن نحرقات وك مسكا خوينو نيتون بولنا مالت تتقليل دي مسكا تخوين قريصم قرايصم ايش احنا عم مش ميتن شحن شدي شميتن بخاصله من تايزي نزن كلم كتنتنالكم كفتني حجنا ابنت اتن كفتات حاد سلسته كلته حموشته اربعه تنا تبعها عند كافله حجي كلته كو وحدي بزعدي بزحير رأني قلت انك عندي حاده مالت كلاس حاده قطر حاده مالت زي تمرعو سينجل ويكا اني زتفاتح ويكا نوح تفاتح تطود بلا نزي امي اتملكت اذا مالت حجي باب ستيب باي ستيب غير خبر كفتري قلت في قلت في قبل مالتي حجي زي عينس دبال قطر حاده كلاس عينس دبال نابنت انا اندحر عين قطر حدا تاع كلاس عين اندحر لاتن اندحر قلت شحن ابن دحن ثلاث شحن بقول له يغفل تقري تقراري قلت شحن 100 وي قلت شحن اندحر ماتيني يغرط لي على مخنا سله دي تمرعخ مالتي وي كا فتح سله زخونك مالتي اذا حجي بملو تقري تقراري امنغستي اتو مالتي اذا خمسي تاع حجي ام ودعت انا تاع عمت مستود تاع عمت مسرحه خلا ابتمت عمت طري وي لكاتيتي خا ምናልባት ተመላስ ተመጻካልካ ተሓትት አለው ሕጂ ንኾሙ ናይ ኮሚታ ድሰርሑ ሰባት ከኣለው ናቱ ከዓ ካልእ መዓልቲ ሒዘልኩም ክመፅአ ከመይ ገርኩም ሰልኩም ትመልስዎ ክንደይ ምለሰኩም ኩሉ ክነገረኩም ክፍትነ ሕጂ ከምኡ ትገብር ማለት እዩ ግን ሰልኻ ይውሰደካ ብዙሕ ወዝዱልካ እንታይ እታ ኣማራጢት ወይ ተምርዖ ወይ ከዓ ብዘለኻዮ ስቕ ትብል ብዘለኻዮ ስቕ ትብል ንኣብነት ሕጂ እንታይ ደኣ ጌርካ ተሽዑማ ብዙሕ ሕጂ መፂኢልኩም ሓደ ካብ ሶኒ ክሳብ ዓርቢ ትሰርሕ ትኾን ከዓ ንኣብነት ትሰርሕ ፀገም የብሉን እንድሕር ቀዳመ ሰንበት ስራሕ እንድሕር ሃልዩ ግን ተተኻኢሉ ሰንበት ኪድ ምክንያቱ ሰንበት ኣብ ጁባኻ ስለ ዝኣቱ ሰንበት 25 ካብ 100 ኣብ ጁባኻ ኢ ዝኣቱ ቀረፅ ደይብሉ ኣብ ጁባኻ ኣቱ ሰንበት ትሰርሕ ትኾን ከዓ ማለት እዩ እዚ ግን መን እዩ እቲ ሲንግል ወይ ዝተፋትሐ ማለት እዩ እንድሕር ካብ ሶኒ ክሳብ ዓርቢ ቀፃሊ ቀዳመ ሰንበት ኣብ ገዛኻ ትውዕል ትኾን ከዓ ግን ከም ዝበልኩኹም እቲ 46 ናብኦም ከይድ 54 ከምኢቲ ከዓ ናባኻ ኣቱ ማለት እዩ እንድሕር ቀዳም ትሰርሐ ኣለካ ከዓኒ ቀዳም ከዓኒ ዳርጋ 65 ከምኢቲ ናባኻ እንዲ ግን ካብ ፋዱስ ዩ ድጅምር ካብ ፋዱስ ንኣብነት ናይ ንጎ ትሰርሕ ተኾንካ ክሳብ ሰዓት ሓደ ተኾንካ ሓንቲ ሰዓት ጥራይ ኣላትካ ማለት እዩ ሕጂ ቀዳም ክሰርሕ ተኾንካ ከዓ ድሕር ፋዱስን ፈርቓን ክኾን ኣለዎ ድሕር ፋዱስን ፈርቓን ተኣቱ ተኾንካ 65 ከምኢቲ ኣብ ጁባኻ ኣትሎ ማለት እዩ ሰንበት ግደፎ ሰንበት ብምሉእ ዳርጋ ናባኻ ኢዳ ኣቱ ስለዚ ከምዚ ጌርና
ንቕንሶ ማለት እንድሕር ሲንግል ወይ ዝተፋትሓና በዚ ሽቶያ ክላስ ዓይንስ በዚ ቀረፅ ግብሪ ቁፅሪ ሓደ ዘለናቲ ኮይኑ ማለት እዩ። ድሓር ከም ዝበልኩኹም ዓመት መፀ ሽዑ ፀብፃብካ ትገብር ሰልድካ ክምለሰካ ትሓትት እዚ ብኸመይ ካል መዓልቲ ክሪኦኩም እየ ንምፃእ ሽቶያ ክላስ ድራይ ትበሃል ኣሎ ሕጂ ቁፅሪ ክልተ ኣውቶማቲክ ንኣብነት ሓደ ቆልዓ ዘለዎ በይኑ ድነብር ነታ ጓል ሒዙ በይኑ ድነብር ወይ ከዓኒ ሓንቲ ዝተፋትሐት ኮይናስ በይና ትነብር ምስ ሓደ ወዳ ንድሕር ኮይና እዚኣ ሕጂ ኣውቶማቲካሊ ኣብ ቁፅሪ ክልተ ተኣቱ ሕጂ እዚ ማለት ቁርቢ ቁርቢ እያ ካብቲ ሲንግል ናይታ ቆልዓ ድገድፉላ 80 ቅርሺ ገለ ብላዕ ንበር ብዙሕ ኣይኮነን ፍልልዩስ በቃ ናይ እዚ ክትብሎ ይትኽእል ኒ ብዙሕ ፍልል የብሉ ናይ 80 ናይ 110 ቅርሺ እቲ ፍልል እዩ ዳርጋ ከምቲ ሲንግል እያ ክንብላ ኢና ንኽእል ኣብ ቁፅሪ 3 ንድሕር መፂና ግን ሕጂ ኣብ ቁፅሪ 3 ሕጂ እንታይ እ ክብለኩም ለ ቁፅሪ 3 ከዓ መን እዩ ቁፅሪ 3 ከዓ ብዙሕ ኣታዊ ዘለዎ ንኣብነት ንበል ሕጂ ንስኻ ኩስቶ ሰበይቱላቶ ሰበይቱ ገዛ ኮፍ ትብል ንሱ ግን ዝሰርሕ ሕጂ ኣታውናቱ ብዙሕ ይንበሎ ንኣብነት እሳ ከዓ ሚኒ ጆብ ትሰርሕ ንኣብነት እዚ ኣብ ሶሙን 4 ሰዓት ገለ ዝበሃል ትሰርሕ ንበሎ ሕጂ ሳ 450 ንድሕር ትወስድ ኮይና ንሱ 3500 ትወስድ ኮይኑ ንኣብነት ብጠቕላላ መታን ተቆሪፁ ተቆራሪፁ 3000 መታን ክመፁ እንታይ ይገብር ኣለዎ ሕጂ ሱ ቁፅሪ 3 ክወስድ ኣለዎ እሳ ከ ቁፅሪ ክንደይ ትወስድ ኣለዋ ቁፅሪ 5 በንፃሩ ታ ሰበይት ትወስድ ማለት እዩ ሕጂ ቁፅሪ 5 ማለት እዩ እንታይ ማለት እዩ እቲ እሳ ትወስዶ ሕማቕ ትሑት ዶሞ ስለ ዝኾነ ዳርጋ ንዓእሲ እቲ ናታ ድቆርፁላስ ናበየ ዝውርዎ ኣለዉ ናብ ሰብኣ የ ዝውርዎ ኣለዎ ማለት እዩ ሕጂ እዚ እቲ 3 ዝበሃል 3 ንድሕር ኣለካ ግን ከም ዝበልኩኹም ቁፅሪ 3 ንድሕር ኣለካ ቆልዑት ክህልውካ እዮም ግድን ቆልዑት ደይብሉ 3 ይገብርኒ ሕጂ ከም ዝበልኩኹም ኣብቲ ዓመት መወዳእታ ከዓኒ ከምዚ ፀብፃብ ክትገብር ተኾንካ ሰለይ መለሰኒ ክትብል ተኾንካ ኣብቲ ፀብፃብ ናይ ዓመት ሙሉእ ትገብሮ ጥሪ ወይ መለስ ክብሉካ ክእሉ እዮም ወይ ከዓ ኣኺሉ ለድሓን ኣይትመልስኒ ኢኻ ብዘለካ የ ጥራይ ይብሉካ ማለት እዩ ሕጂ እዚ እንታይ እዩ ከመይ መሲልኩም ንኣብነት 3500 ድመፀካ ተኮይኑ ወርሒ 3000 ገለ ይቡካ ቤትካ ማለት እዩ እዚ እቲ ጥቕሙ ብዙሕ ኣይቆልፁልካ ቆልዑት ገለ መለስ ስለ ዘለካ ማለት እዩ ሰበይትካ ከዓ ናይ 5 ስለዝኾነት ማለት እዩ ሕጂ ንኣብነት ብዙሕ ኣታዊ እንድሕር ኣለካ ግን ኣብ መወዳእታ ናይቲ ዓመት ወይ 500 ወይ 400 ወይ 600 መለስ ክብሉካ ክእሉ እዮም ስለምንታይ ዝያዳ እቲኻ ስለ ዘለኻ ወድፉልካ ስለ ዝነበሩ ዝያዳ እቲኻ ስለ ዘለኻ ድሕር ትሕቲ 2000 ትሕቲ 2200 ኣታዊ እንድሕር ኣለካ ኮይኑ ምለሳ ይብሉካ እንትርፎ ከማ ብዝያዳ ብላዕሊ መፀካ ቁሩብ ሓደ 500 600 700 ብላዕሊ መፀካ ማለት እዩ ቁፅሪ 4 ዝበሃሉ ከዓ ዓይነት እዮም ክልቲኦም ሰብ ሓዳር ኮይኖም ክልቲኦም ሰብ ሓዳር ኮይኑ ሓደ ዓይነት ኣታዊ ዘለዎም ነዚ ቁፅሪ 4 ወዙ ማለት እዩ ሽቶያ ክላስ ፊ ይበሃል ቁፅሪ 4 ይበሃል ማለት እዩ ነዚ ይወዙ ማለት እቶም ክልቲኦም ዝተመርዓዊ ኮይኖም ሲ ቆልዓደ ይብሎም ኣታዊታቶም ግን ሓደ ሕጂ እንታይ ይገብሩ ክልቲኦም 4 ይወዙ እታ ሰበይቲ ቁፅሪ 4 ትወስድ እሱ ቁፅሪ 4 ይወስድ እታ ሰበይቲ 4 ወሲዳ ሰብኣይ ከዓ ቁፅሪ 4 ወስድ ስለምንታይ እንድሕር ሓደኦም 3 ወሲዱ ሓደኦም 5 እንድሕር ወሲዱ እቲ ዝያዳ ክወስድ እሳ ውሑድ ክትወስድ ሕጂ ብዛዓዲ ኹም እዮም ንገብሩ ምክንያቱ ሓደ ሰሎም ማዕረ ክመፅእ ስለ ዝደልይዎ እዞም ደቂ ዛዓዲ ብፍላይ ቆልዓደ ይብሎም እንተኮይኑ 4 ወዙ ንኣብነት 2500 ወስድቶ ነይሩ ብተቆሪፁ ተቆራሪፁ 9000 መፁ ማለት እዩ እታ ሰበይቲ ከዓ ኸምኡ 2500 ትወስድቶ ነራ ኣብ ቁፅሪ 4 ኮይና ተቆሪፃ ተቆራሪፃ ከዓ 9000 ይመፃ ማለት እዩ ቁፅሪ 5 ከዓኒ ቁፅሪ 5 ከዓኒ ከምቲ ኣቐዲመ ዝተረዳእኹም ትሑት ኣታዊ ዘለዎ ቁፅሪ 5 ዝወስድ ኣዝዩ ትሑት ኣታዊ ዘሎ ቁፅሪ 5 ወስድ እዚ ክብለኩም ግን በንፃር ናቱ እቲ መፃምትኻ ወይ እታ መፃምትኻ ሓዲኦም ዝያዳ ክፈል ክኽእል ኣለዎ ፅቡቅ ደሞዝ ክህልዎ ክኽእል ኣለዎ ፅቡቅ ደሞዝ ተልይዎ ሽዑ ንሳ 5 ትወስድ ማለት እዩ ወይ ሱ 5 ወስድ ንኣብነት እታ ሰበይቲ ዝያዳ ፅቡቃ ትኽፈል እቲ ሰብኣይ ውሕዱ ክፈል ንበሎ ሕጂ ሰብኣይ 5 ወስድ እታ ሰበይቲ 3 ትወስድ ማለት እዩ እዚ በንፃር ማለት እዩ ሕጂ ሓንቲ ከዓ እንታይ ክብለኩም ደሊ ኣብዚ ዓዲ ከዓ እንታይ ኣሉ ሕጂ ንሕና ሓበሻ ገሌና ቆልዑ ደለና ኣለና ንኣብነት ቆልዑ ደለና ኣለና ቆልዑት ከለና ሲ ብሓደ ንቕመጥ ከለናስ እቲ ሰብኣይ ታደ ንበላ ድሓን ኣብ ገዛ ትቕመጥ ቆልዑ ታ ትዕብላ ንበላ እሱ ግን እሽቶያ ክላስ ዓይንስ ወስድ ክላስ ቁፅሪ ሓደ ወስድ ሓደ ደይምፍላጥ ካልኣይ
ወረቀት ዘይምህላው ሕጂ ንኣብነት ናብ ኢኻ ትኸይድ ኣብ ኢኻ ትቕይሮ እዚ ከዓ መጀመርያ ምሩዕ ተኾንካ ትኽኢልካ ናብ ሚኒስትሪ ፋይናንስ ከድካ እዚ ሽቶያ እዚ እዚ ክላስ ናይ ግብሪ ናይ ቀረፅ ክቕይር ደልየ ኣለኹ ትብሎም እሶም ሕጂ እንታይ እዮም ብልኻ ምሩዕ ምዃንካ ወረቀት ኣምፃልና እዮም ብልኻ ትህቦም በዓሎም ሕጂ ናብ ትካልካ ሰድዎ ናብ ትካልካ ምኻዳ የለካ ናብ ትሰርሐሉ ሰም እዮም በዓሎም ተዘዋውርዎ ሽዑዓብታት መፅ ወርሒ ብኣውቶማቲካሊ ይቕየርቲ ቁጥሪ ሓደ ተነየርካ ሕጂ ከም ዝበልኩኹም ምርዑ ተኾንካ ክልተ ቆልዑ ሰለስተ ቆልዑ ተሊካ ናብ ሰለስተ ይቕየር ማለት እዩ ናባኻ ሽዑ ብዙዓታዊ መፀካ ማለት እዩ ትድወዝልካ ዝነበሩ ዳርጋ ፍርቁ መልሱልካ ማለት እዩ ካልኣይ ከመይ ጌርካ ትቕይሮ ንዝብል ንኣብነት ሕጂ እዞም ዝበልኩኹም ክልተ ቆልዑ ዘለዎም ንኣብነት ንበል ክልተ ቆልዑ ኣነ ድፈልጠሉ ሕጂ ክልተ ቆልዑት ኣለዎ ኣብዚ መፂኡ ኣብዚ መፂኦም ተላልዮም ኣብዚ መፂኦም ክልተ ቆልዑ ወሊዶም ሕጂ እዞም ሰባት እዚኦም ኣብዚኦም ተላልዮም ካኣትዉ ከለዉ ግን ሲንግል ኢሎም እዮም ኣመልኪቶም ኣብቲ ናይ ረፊጅ ከመልክቶ ከለዉ ሲንግል ኢሎም ክልቲኦም እሳ ሲንግል እሱ ሲንግል ኢሎም ኣመልኪቶም ብድሕሪ ተላልዮም ቆልዓ ወሊዶም ሕጂ እዞም ሰባት እዚኦም ግን ከም ዝበልኩም እቲ ሰብኣይ እቲ ሰብኣያ ብቁጥሪ ሓደ ኣሎ ሳኻብ ገዛላ ምስ ቆልዑታ ማለት እዩ ንዑ ብዙሕ ወዝሉ ኣለዉ ቆልዑት ከለዎ እንታይ እታ መፍትሒ ነዚኣ ግን ኣብታ ናይ ፅላት ናይ መምርዓዊ ዝበሃሉ ሽታንስ ኣምድ ዝበሃሉ ኣብኣ ከድካ እዚ ንኣብነት ሕጂ ኣብቲ ምምሕዳር ወይ ኣብቲ ራትሃውስ ኢኻ ትኸይድ ኣብኡ ሎ ናይ ክፍሊ መምርዓዊ ቤት ፅሕፈት ኣብኡ ከድካ ኣነን ከምዝን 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 እየ ትብሎም ሕጂ ሶም እንታይ እዮም ክብሉካ መጀመርያ ፓስፖርትካ እዮም ክሓቱካ ፓስፖርትካ ክሓቱካ እዮም ክትህቦም ኢኻ ምስ ሓተትካ እዮም ሕጂ እንታይ እዮም ክብሉካ ብፍላይ ካብ ኤርትራ ድመፃኻ እንድሕር ኮንካ እንታይ እዮም ብሉካ ሶም ናይ ኤርትራውያን ወረቐት ንደሊ ኢና ብሉካ ሕጂ ፈልጥዎን እዮም እቲ ጉዳይ ግን እንታይ ብሉካ ወረቐት ምርዑ ምኳንካ ኣለካ ዶ ብሉካ እንድሕራ ሒዝካዮ መፂኻ ኮንካ ናይ መርዓኻ ኣተርጉሞ ጥራይ ምስ ተረጉምካዮ ኣውቶማቲካ ባዕሎም ኩሉ ክዕርዩልካ እዮም ንሶም ዕርዮም ንፊናንስ ኣምቲ ክሰዱሎም እዮም እንድሕር ዘይብልካ ወረቐት ንኣብነት ሕጂ ኣብዚ መፂኻ ከምዝበልኩም ከምዝወዱ እዚ ኣብዚ መፂኦም ተላልዮም ግን የብሉም ወረቐት ሕጂ እንታይ ይብልዎሶም ወረቐት ኣምፅእ ካብ ሃገርካ እስኻ ኣብ ዓድኻ ከምዘይተመርዓኻ ወረቐት ኣምፅኦም ክብልካ ሕጂ ወረቐት ኣምፅእ ሲንግል እንደ ክትብል ኢኻ ሲንግል ኢኻ ግን ኣብ ዓድኻ ከምተመርዓኻ ይንፈልጥና ብልካ ሕጂ እዚ ሕጂ ሓሌት ንመኒ ነታ ብኡ ደላ ምናልባት ሸበይቲ ክትውልወካ ትኽእል እያ ኢሎም ስለ ዝግምቱ ኣምፅኡ ብልካ ኣይ ሕጂ ኣብዚ ክትበልሕ ክትክእል ኣለካ ንኣብነት ኣነ ተሰዲድ ይመፅ ከምፅእ ኣይክእል እኒ ወረቐት ወረቐት ካበዮም ኣምፅእ ክብልካ ሕጂ ወረቐት ከተምፅ ትኾንካ ካብዚኣ ክትፈልጣ ደላትካኸዓ ናብ ኤምባሲ ኤርትራ ኢኻ ክትከይድ 200 ክትከፍል ኢኻ 200 ከይከፈልካ ከዓ ወረቐት ካብ ምምሕዳርካ ኣዳልዮም ከምዘይተመርዓኻ ክሰዱልካ ኢልካ ዘይሕሰብ እዙ ሕጂ ኣይ ኣነ እዚ ከምፁ ይክእል ኒ እታ ክገብር ተሰዲደ ንድሕር ከምኡ ኮይነ ዳ ሞ 200 ክኸፍል ኒ 200 ከይከፍል እየ ተሰዲደ ወይ ከዓ 200 ክፈል ክብሉ ኒ መቲ ወረቐት እዚ ከዓ ምስ ወረቐትካ ምናልባሽ ፀገም ክህልዎ ስለ ዝኽእል ኣብ መፃኢ ኣብቲ ኡምበ ፍርስ ዝበሃል ክትሓትት ከለካ ካልእ ማልእ ፀገማት ከምፃልካ ስለ ዝኽእል ሕጂ እንታይ ክትብል ኣለካ ስኻ ብሕፅር ዝበለ ኣነ ከምፃ ይክእል ወረቐት ብፖለቲካ ከምዝሓተትካ ንድሕር ትፈልጣ ኮንካ ንብስኻ ማለት ወረቐት ከምፃ ይክእል ሕጂ ሶም እንታይ እዮም ክብሉካ ፈልጥዋ እዮም ወረቐት መብዛሕትና ዳርጋ 80 ወረቐት ከነምፃ ይንኽእል ኢና ስለ ዝበለና እንታይ እዮም ብሉካ ሕጂ ሶም ኦኬ ይብሉካ በፅሕፈትናትኩም ኣብ ኮለን ኣሎ ናይ ከምዚ ቤት ፍርዲ ንከምዚ ድጣበቅ ብሉካ ናይ ኤርትራውያን ጉዳይ ድፈልጥ ኣለዉ ብሉካ ሕጂ ድሓ ንሕና ንዖም ክንሓትት ኢና ወይከዓ ዓቕሚ እንተዘይብልካ ብሉካ ሕጂ ሓዊ ወይ ሓፍቲ ድለ ብሉካ ወይከዓ ንዓኻ ዝፈልጠካ ብማሕላ ከምሕሉካ መታን ሕጂ ኣብኦም ዶም ሕሉካ እዚ ኣብቲ ናቶም ወይከዓ ንሶም ክሰዱካ ናብ ሓደ ቤት ፍርዲ ናብኡ ትኸይድ ሕጂ ሶም እንታይ እዮም ክብሉካ ቤተሰብካ ስኻ ትፈልጡ ወይ ሓዉካ ተሊካ ኣብዚ ዓዲ ፅቡቅ ተዘይብልካ ኣብዚ ከባቢ ተሊ ማለት ተዘይብልካ ከ ንዓኻ ብቀረባ ኣዝዩ ድቅርበካ ናይ ቀረባ ስጋካ ኣምፃልና ክልተ ሰባት ይብሉካ ወይ ሓደ ሓደ እኹል ይብሉካ ሕጂ እዚ ብለቦዋ ከምቲ ማሕላ ጌርካ ኣብቲ ርእሲ መፅሓፍ ትምሕል ማለት እዩ ስኻ ከምዘይ ተመርዓኻ ሽዑኡ ብኣ ወረቐት ቡካ ሽዑ ንሶም ናብቲ እንታይ ሽሙ ሒዞምካ ክመርሑካ ናብቲ ሚኒስትር ፋይናንስ ባዕልካ ትቕይሮ ማለት እዩ እንተዘይኮይኑ እንዳተቆረፀልካ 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 በቃ ስቂልካ ኢካ ትመወታ መወዳእታ ሽዑ ጥርጥር መፀጥሪ ኢኻ ሰሊኻ ክምለሳካ ትሓትት ማለት እዩ ሕጂ በዚ ኣጋጣሚ እንታይ እየ ክብለኩም ደልየ እዞም እዚ ክላስ ቀረፅ ደይቀየርኩምዎ ሰባት ንሕራሊኩም ኣለኹም ተቀየርኩምዎ ፅቡቅ እዩ ምክንያቱ ኣታዊ ክበዛሓልኩም ዝተማርዓኹም ድሕራሊኹም ዘይትፈልጥዎ ድሕራሊኹም ከዓኒ ከምዝበልኩም ከዓ እንተቀየርኩምዎ ፅቡቅ እዩ ምክንያቱ ትቕልቦም ኣለካ ማለት እዩ ንዕኦም ስለዚ ነዚ ትመስል እዛ ናይ ሎም ዓንቲ መደበይ ኣብ ቀፃሊ ከዓ ከመይ ጌርካ ከዓ በዓልካ ትመልሶ ተሰሊካ ከዓኒ ናብ
ናብ ፀሓፍቲ ወይ ናብ ሰልዲ ዝኸፍሉ ከይከትካ ከመይ መንገዲ ጌርካ ሰልድካ ትመልሶካ ሒዘልኩም ክመፅ እየ ተስፋ ገብር ክሳብ ሽዑ ከመይ ጌርኩም ትመልስዎ ብዘይ ሓገዝ ትሰልኹም እንታይ ዓይነት ወረቐት ጌርኩም ክትመልስዎ ከም ዘለኩም ኩሉ ከቕርብ ክፍትን እየ በቃ እንድሕር ዝኾነ ሕቶታታሊ ከም ልሙድ ክትሓቱን ትኽእሉ ኢኹም እምልሰልኩም ኣለኹ ፀገም የለን ክምልሰልኩም እየ ብግዜ ዘለኒ ካብ ስራሕ መፅአ ድ ወላ ድ ምልሰልኩም እየ ብዝያዳ ተስፋ ገብር ተረዲኣትኩም ክትከውን እዛ ናይ ግብሪ ናይ ቀረፅ ዝተመርዓናን ዘይተመርዓናን ማለት እዩ ኣብ ቀፃሊ የራኽበና ወደ ሓንኩም ባይ ባይ